Yabsira Sileshi ይባላል በኮምቦልቻ ሁለተኛ ደረጃ መሰናዶ ትምህርት ቤት የ11ኛ ክፍል የናቹራል ሳይንስ ተማሪ ነኝ ያው ስለማላቀው ነገር ስለ ፕሮግራሚንግ ስለ ኮምፒውተርና የተሻለ ግንዛቤ እንዲኖረኝ ከዚህ ስልጠና መጠብቀው ጥሩ ደረጃ ላይ መድረስ ነው እና እንደኔ ድሉን አግኝተው እዚህ መሳተፍ ያልቻሉ መገኘት ያልቻሉ ታናናሾቼን እህቶቼን ወንድሞቼ ምናምን ማቃቸውን ጓደኞቼ በአካባቢ ያሉ ሰዎችን በሙሉ በአካባቢ ያሉትን ሰዎች በሙሉ እነሱን ማገዝ ወይም ደግሞ እንደኔ አይነት ግንዛቤ እኔ ማቀውን ያህል እንዲያውቁ ማረክ ያው ብዙ ስንሆን ወይም ደግሞ ብቻዬን አለመሆኔ የሚጠቅመው እኔ ማላቀውን ነገር እነሱ የሚያውቁት ነገር አለ እና ማላቀውን ነገር በእነሱ ሸፍኜ መረዳዳት እንችላለን ከሌሎች ጋር መማር የምፈልገው መረዳዳት እንችላለን አንዳችን ለአንዳችን የማናቀውን እየተራረምን መማር እንችላለን ሴት መሆን እድል ነው ምክንያቱም ወንዶች ጋር እኩል የመሳተፍ እድሉ ከተሰጣቸው ከወንዶች ያልተናነሰ ውጤት ወይም ግብ ላይ መድረስ እንደሚችሉና እንደውም ከወንዶች በተሻለ መልኩ መድረስ እንደሚችሉ ስለማመን ሴትነት እድል ነው ብዙም አይደለም ግን ከዚህ በኋላ ከፍ ያለ እንደሚሄድ ገምታለሁ ጤናማ ኗኗር የተስተካከለ ህይወት ነው ብዬ ነው የምገልጸው ከችግር ሙሉ ለሙሉ የጸዳ መሆን ባይችልም ግን በመጠኑም ቢሆን ከችግር የቀነሰ ህይወት እና የተስተካከለ ህይወት ነው ጤናማ ህይወት ራስን ማሳደግና ማበልጸግ ከነበረብን ችግር በመታረም እና የማናቀውን ነገር በማወቅ ጥሩ ደረጃ ላይ መድረስ ወይም ለዓላማ መቅረብ የማህበረሰቡ ጫና በቅድ አለመመራት በዙሪያችን ያሉ ሰዎች በሙሉ የሚጠቅሙበትም አይጠቅሙበትም ስላለ ጫና ይፈጥራሉ ጊዜን በአግባቡ መጠቀም ፈተናዎችን መወጣት መቻል በዚህ ጊዜ ይሄ መሆን ፈልጋለሁ ምለው ነገር የለም ግን በመሆነው ነገር ላይ ውጤታማ መሆን ፈልጋለሁ ያው በጣም ግንኙነት ሊኖረው ባይችልም ግን በመጠኑም ቢሆን ምናልባት ከመሆናቸው ነገሮች አንዱ ከመማረው ነገር አንዱ ሊሆን ይችላል ወይም ከመማረው ነገር ውስጥ ሊሆን ስለሚችል ግንኙነት አለው ብዬ አስባለሁ አዎ ምክንያቱም መገናኘት ባይችል እንኳን እኛም ይሄን ተምረን መገናኘት እንዲችል ማድረግ ለምሳሌ ወይም ደግሞ በሌላ የሥራ ዘርፍ ላይ ራሱ ብንሆን እዚህ ጋር አብሮ ጎን ለጎን መሄድ የሚችል ነገር ማድረግ ሮል ሞዴል ይለኝ የዛሬው ክላስ በጣም ጥሩ ነው ብዙ ማላቃቸው ነገሮች ተምሪያቸው ማላቃቸው ነገሮች እንደ አዲስ ተምሪያለሁኝ በርግጥ ኮምፒውተር ከጻንታች ጀምሮ በግል ትምህርት ቤት ነበር ግን እንደዚህ አይነት ነገሮችን ተምረን አናቅም ነበር አሁን ግን እንደ አዲስ ተምሬ ማላቀው ነገር በማሪ ጥሩ ነው የዛሬው ክላስ